ውድ የፊደል ቲቺንግ ሚዲያ ቤተሰቦች ለዛሬ የአካውንቲንግና ፋይናንስ እንዲሁም ኮኦፐሬቲቭ አካውንቲንግ ኦዲቲንግ ተማሪዎች ይጠቅማል ያልኩትን ጥያቄ በጀላችሁ ቀርቤያለሁ። በዋናነት ይህ ፈተና ከኮኦፐሬቲቭ አካውንቲንግ ኤንድ ኦዲቲንግ ተማሪዎች የተፈተኑት የወጣ ጥያቄ ነው። ግን ጥያቄው ለሁለቱም ዲፓርትመንቶች አስፈላጊ ነው ብዬ ስላመንኩበት ይጀላችሁ ቀርቤያለሁ። ይሄን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ደወል ምልክቷን በመጫን ሰብስክራይብ እንድታደርጉ አበረታታለሁ። አብራችሁን ቆዩ። Question number 1. An entity exchanged equipment and bore 18,000 cash for similar equipment. The book value and the fair value of the old equipment were bore 82,000 and bore 90,000 respectively. Assuming that the exchange has a commercial substance, the entity would record gain or loss on exchange of asset in the amounts of ይለናል። ይሄ ኢንተርሚዲየት አካውንቲንግ 2 ወይም ደግሞ የፋውንዳሜንታልስ ኦፍ አካውንቲንግ 2 ላይ ያለ ጥያቄ ነው። ስለ ፒፒ ነው የሚያወራው፣ ፕላንት ፕሮፐርቲ ኤንድ ኢኩፕመንት የሚባለው ማለት ነው። ነን ሞኔታሪ ኤክስቼንጅ ላይ ሲሚላር አሴቶች ሊሆኑ ይችላሉ ወይም ዲስቲንክት ኦር ዲፈረንት አሴቶች ሊሆኑ ይችላሉ። ኤክስቼንጅ ሲደረጉ ጌንና ሎሳቸውን ለመመዝገብ ኮመርሻል ሳብስታንስ አለው ወይስ የለውም ትራንዛክሽናቸው የሚለው አንዱ ፋክተር እንደሆነ ይታወቃል። ተጨማሪ ማብራሪያ ለመስጠት የኮመርሻል ሳብስታንስ አለው ማለት ለምሳሌ ኢኩፕመንት ዊዝ ሜሽነሪ ቼንጅ ቢደረግ ይሄ ትራንዛክሽን ኮመርሻል ሳብስታንስ አለው ማለት ኢኩፕመንቱ በሜሽነሪው በመቀየራችን ምክንያት ኢኩፕመንቱ ያስገኘን የነበረውን ጥቅም ሲግኒፊካንትሊ ሜሽነሪው ቀይሮት ከሆነ ኮመርሻል ሳብስታንስ ነበረው ማለት ነው። ወይም ደግሞ መቀየራችን ኢኩፕመንቱን በሜሽነሪው መለወጣችን ጥቅም አስገኝቷል ማለት ነው። if it doesn't change or it doesn't affect or it doesn't show the significant effect on the future cash flow due to that exchange ከሆነ it lack commercial substance እንለዋለን። so ወደ ጥያቄያችን ስንመጣ commercial substance አለው ስለሚል obviously ጌንም ሎስም ይመዘገባሉ ማለት ነው። ግን የሚመዘገበው ሎስና ጌን ስንት ነው? ጌንና ሎስን ዲተርማይን ለማድረግ ሲምፕሊ ጊቭን አፕ የተደረገው አሴት which is old equipment ማለት ነው። የኦልድ ኢኩፕመንቱን ቡክ ቫልዩ እና ፌር ቫልዩ ኮምፔር ማድረግ ነው። የኦልድ ኢኩፕመንቱ ቡክ ቫልዩ 82000 ነው የሚያሳየን፣ ፌር ቫልዩ ደግሞ 90000 ነው ሪስፔክቲቭሊ ስለሚለን ወይም ደግሞ 82000 ያክል ቡክ ቫልዩ ያለውን ኦልድ ኢኩፕመንት 90000 ያክል ባለው ፌር ቫልዩ ነው ያስገመት ነው ካልን ኦብቪየስሊ 8000 ጌን አለው ማለት ነው። ሶ መመዝገብ ያለበት 8000 ጌን ይሆናል ማለት ነው። question number 2. internal controls are mechanisms, policies and procedures used to ይለናል። ካምፓኒስ ኢንተርናል ኮንትሮል የሚኖራቸው ለምንድን ነው ወይም ደግሞ ምን ለማድረግ ነው? ኦብቪየስሊ ይሄ ኢንተርናል ኮንትሮል በተለይ በኢንተርናል አክቲቪቲ ፌለሪቲ ምክንያት በኢንተርናል አክቲቪቲ ወይም በኢንተርናል ፕሮሰስ ዊክነስ ምክንያት የሚፈጠር ሎስ እንዳይኖር which is operational risk እንዳይኖር ማድረግ ወይም ሞኒተር ማድረግ ነው ስራቸው። ማክሲማይዝ ማድረግ ሊሆን አይችልም፣ ሞኒተር ብቻ ማድረግም አይደለም፣ ሚኒማይዝ ማድረግ ብቻም ሊሆን አይችልም። ሶ ኦፕሬሽናል ሪስኩን ሚኒማይዝ ማድረግ at the same time ኮንትሮል ማድረግ ነው። ሶ question number 2 ትክክለኛው መልስ A ይሆናል ማለት ነው። question number 3. company A and company B have the same profit margin and the same total asset turnover, but company A has a higher return on equity. this may result from ይለናል። by the way ይሄ ጥያቄ ፓርት 2 ላይ ሰርችላችኋለሁ፣ ግን ፓርት 2 ላይ አንደኛው መልስ ብቻ ነው ሰርተን ሄድ ነው። ሁለት መልስ ያለው ጥያቄ ነው። ለዛ ነው በዚህኛው ይዤላችሁ የቀረብኩት። ሌትስ ሲ ኮንሰፕቱ ምን ማለት ነው የሚለውን እንመልከት። ሁለቱ ካምፓኒዎች assume other things remains constant ነው ወይም እነዚህ ካምፓኒዎች the same ሪስክ ሌቭል ላይ ያሉ ካምፓኒዎች ናቸው። ነገር ግን ተመሳሳይ ፕሮፊት ማርጂን አላቸው፣ ተመሳሳይ አሴት ተርኖቨር ሬሽዮ አላቸው። ነገር ግን ካምፓኒ A ሃየር ሪተርን ኦን ኢኩዊቲ ያለው ነው። ሶ ፕሮፊት ማርጂን ምን ማለት ነው? ሉክ ፕሮፊት ማርጂን ማለት ኔት ኢንካም ዲቫይድድ ባይ ሴልስ ነው። ሶ ፕሮፊት ማርጂናቸው ተመሳሳይ ነው ካልን የሁለቱ ካምፓኒ ኔት ኢንካም እና
ሴልስ መጠናቸው ተመሳሳይ ነው ማለት ነው። ፕላስ ተመሳሳይ ቶታል አሴት ተርኖቨር አላቸው። ቶታል አሴት ተርኖቨር ማለት ሴልስ ዲቫይድድ ባይ ቶታል አሴት ነው። ሚኒንግ ቶታል አሴት ተርኖቨራቸው ተመሳሳይ ነው ካልን ሴልሳቸው ኦልሬዲ ተመሳሳይ ነው ብለናል። ሶ እዚህም ጋር ሴልሳቸው ተመሳሳይ ነው፣ ቶታል አሴታቸውም ተመሳሳይ ነው ማለት ነው። ነገር ግን የካምፓኒ ኤ ሪተርን ኦን አሴቱ ሃየር ነው ይለናል። ይሄ የሆነበት ምክንያት በምን ምክንያት ነው? እስኪ ሪተርን ኦን ኢኩዊቲ ምን ማለት ነው? ሪተርን ኦን ኢኩዊቲ ማለት ኔት ኢንካም ዲቫይድድ ባይ ኢኩዊቲ ነው። እነዚህ ሁለት ካምፓኒዎች ተመሳሳይ የሆነ ኔት ኢንካም አላቸው፣ ተመሳሳይ የሆነ ቶታል አሴት አላቸው። እንደምታውቁት ቶታል አሴት ማለት ሊያቢሊቲ ኦር ደብት ፕላስ ኢኩዊቲ ነው። ሶ አሁን ቶታል አሴታቸው ተመሳሳይ ሆኖ ቫሪዬሽን የፈጠረው ኔት ኢንካማቸው ተመሳሳይ ሆኖ ቫሪዬሽን የፈጠረው የኢኩዊቲ ባላንስ ላይ ነው ማለት ነው። ስለዚህ ልናደርግ የምንችለው ምንድነው? አንደኛ ሪተርን ኦን ኢኩዊቲ ሃየር የሚሆነው መቼ ነው ካለ ሪተርን ኦን ኢኩዊቲ ሃየር የሚሆነው ዊዝ ኮንስታንት ኔት ኢንካም ሎወር ኮመን ኢኩዊቲ ከሆነ ወይም ደግሞ የኢኩዊቲ ባላንሱ ዲኖሚኔተሩ በጣም ሎወር የሆነ በደ ቁጥር ዊዝ ኮንስታንት ኔት ኢንካም ሪተርን ኦን ኢኩዊቲ ሃይ ነው የሚሆነው። ዲኖሚኔተር ሎወር ዲኖሚኔተር ኖሮት ዊዝ ኮንስታንት ኔት ኢንካም ዲኖሚኔተር ሪተርን ኦን ኢኩዊቲያችን ሃይ ነው የሚሆነው። ሶ አንደኛው ኦፕሽን የካምፓኒ ኤ ሎወር ኢኩዊቲ ያለው ማለት ሃይ ደብት አለው ማለት ነው። ከፍተኛ የሆነ የደብት ባላንስ ስላለው ሊሆን ይችላል ነው። ይህም ትክክል ነው። ሶ ምርጫ ኤ መልስ ይሆናል። ካምፓኒ ኤ ሃዝ ሃየር ዲቪደንድ ሬሽዮ ደብት ሬሽዮ ከፍተኛ የሆነ የብድር ክምችት አለው። ከፍተኛ የብድር ክምችት አለው ማለት ሎወር ኢኩዊቲ አለው። ሶ ቢኮዝ ኦፍ ሎወር ኢኩዊቲ ሪተርን ኦን ኢኩዊቲ ሃይ ሊሆን ይችላል። ኢን ዘ አዘር ሳይድ ደግሞ ካምፓኒ ቢ ሃዝ ሞር ኮመን ኢኩዊቲ። አሁን ይህን ደግሞ በካምፓኒ ቢ እንየው። ካምፓኒ ቢ ከካምፓኒ ኤ ጋር ተመሳሳይ ኔት ኢንካም አለው። ነገር ግን ኢኩዊቲው ሃየር ሆኖ ቢሆን አያችሁት፣ ኢኩዊቲው ሃየር ሆኖ ቢሆን ሪተርን ኦን ኢኩዊቲ ምን ይሆናል? ሎወር ይሆናል። ስለዚህ የካምፓኒ ቢ ሪተርን ኦን ኢኩዊቲ ሎወር የሆነው በምን ምክንያት ሊሆን ይችላል? ካምፓኒ ቢ ሃየር የሆነ ኢኩዊቲ ስላለው ሊሆን ይችላል ነው። ሶ ዲ መልስ ይሆናል። ሶ ይሄ ጥያቄ ሁለት አይነት መልስ ያለው ጥያቄ ነው ማለት ነው። ኤም ዲም መልስ ይሆናል። ኦኬ ኩዌስችን ነምበር 4 if you have a choice to earn simple interest on ብር 10,000 for 3 years at 8% or compound interest at 7.5% for 3 years which one will pay more and by how much ይለናል። ሉክ የሲምፕል ኢንተረስት እና የኮምፓውንድ ኢንተረስት ኮንሰፕት ነው የመጣው። አማውንቱ 10,000 ነው። 10,000 ብር በ8% ለ3 ዓመት በሲምፕል ኢንተረስት ይሻለናል ወይስ 10,000 ብር በ7.5% በኮምፓውንድ ኢንተረስት ማለት ነው ለ3 ዓመት የትኛው ይሻላል? በስንትስ ይበልጣል ነው ጥያቄው። ሶ ይሄን ለመስራት መጀመሪያ በሲምፕል እንመልከት። በሲምፕል ኢንተረስት ስናስበው ፕሪንሲፓል ፕላስ ኢንተረስት ማለት ፕሪንሲፓል ታይምስ ሬት ታይምስ ታይም ነው which can be rewrite as P into 1 plus RT ሊባል ይችላል። ሶ በዚህ መሰረት P ማለት 10,000 ነው into 1 plus R የምንለው 0.08 ነው 0.08 times T የምንለው ታይም ነው 3 the answer will be 12,400. So let's compute using compound interest. For compound interest, P into 1 plus R the power of n ነው። Meaning በሲምፕል ኢንተረስት ኮንሰፕቱ ምንድነው? ወለድ የሚታሰበው ከኦሪጂናል ፕሪንሲፓሉ ብቻ ነው። ያ ማለት በኮምፓውንድ ኢንተረስት ግን ለምሳሌ የመጀመሪያው ዓመት ላይ ፕሪንሲፓል እና ወለድ አለን። ሁለተኛው ዓመት ላይ ፕሪንሲፓል እና ወለድ ላይ ነው የሚከፈለው። የመጀመሪያው ዓመት ላይ ኢንተረስት የሚታሰበው ኦሪጂናል ፕሪንሲፓሉ ላይ ሊሆን ይሆናል። ዘን ሁለተኛው ዓመት ላይ ደግሞ ኢንተረስት የምናስበው የመጀመሪያው ዓመት ኢንተረስት ፕላስ ፕሪንሲፓል ላይ ነው የምንታሰብ ማለት ነው። ሶ ኢንተረስት እየወለደ ነው የሚሄደው ኮምፓውንድ ኢንተረስት የምንለው። በዚህ ፎርሙላ መሰረት 10,000 ኢንቱ 1 ፕላስ ሬቱ 0.075 ነው
the power of 3 አድርገን እንሰራዋለን which is equal to 12,420 ይሆናል። ሶ በኮምፓውንድ ኢንተረስት የምናገኘው 12422 ነው። በሲምፕል ደግሞ 12400 ነው። the difference በ22000 በ22 ኮምፓውንድ ኢንተረስቱ ይበልጣል ማለት ነው። ሶ ኮምፓውንድ ኢንተረስት ባይ 22.97 ነው። እዚህ ጋር approximately 0.97 something ስላለው ሊሆን የሚችለው መልስ ቢ ነው ማለት ነው። ኦኬ question number 5 if a firm's net income does not change as its volume change the firm's ይለናል። ምንድነው የሚለው የፈርሙ ኔት ኢንካም መቀየር አልቻለም ወይም it is constant ነው as the volume change ቮሊዩሙ ግን ቼንጅ ያደርጋል። ይህ happen የሚሆነው መቼ ነው የሚለን። ይሄን ኮንሰፕት ለመረዳት እዚህ ኤክሴል ላይ አንድ ዳታ ላሳያችሁ። ኦኬ let's look this data there is case 1 here and case 2 here ሴልስ ይለናል። እዚህ ጋር ሴልስ ማለት ቮሊዩም ታይምስ ሴሊንግ ፕራይስ ነው። ቫሪያብል ኮስት ቮሊዩም ታይምስ ዩኒት ኮስት አለን and fixed cost assume no tax and no other operating expense so net income ማለት ሴልስ ማይነስ ቫሪያብል ኮስት ማይነስ ፊክስድ ኮስት ይሆናል ማለት ነው። እና assume in the first case ቮሊዩማችን 150 ሺህ ቢሆን ወይም 150 ብለን ብንወስደው ፕላስ ሴሊንግ ፕራይሳችን 20 ቢሆን and assume ቫሪያብል ኮስታችን 20 ቢሆን what would be net income ኔት ኢንካማችን ስንት ይሆናል የሚለውን እንስራ መጀመሪያ። so in the first case ሴልሳችን ስንት ነው ካልን ሴልስ ማለት ቮሊዩም ታይምስ ሴሊንግ ፕራይስ ነው ይሄ ይሆናል። ቫሪያብል ኮስታችን ስንት ነው ካልን ቮሊዩም ቫሪያብል ኮስት ማለት ቮሊዩም ታይምስ ዩኒት ኮስታችን ቮሊዩም የምንለው the amount of unit sold የተደረገው አማውንት ዩኒቱ ስንት ነው 150 ነበር ያልነው 3000 ሆነ። አስም ፊክስድ ኮስታችን 400 ቢሆን ኔት ኢንካም ስንት ይሆናል? ኔት ኢንካም ማለት ሴልሳችን ሲቀነስ ብራኬትን ከፍትና ኮስቱ ማለት ቫሪያብል ኮስት ኤንድ ፊክስድ ኮስት ማለት ነው ፕላስ ፊክስድ ኮስት ሶ ኔጌቲቭ 400 ይመጣል ማለት ነው። ኬዝ 2 ላይ እንምጣ። አሁን ኬዝ 2 ላይ what would happen if the volume has changed but constant net income ቮሊዩማችን ቼንጅ አድርገን ኔት ኢንካማችን ኮንስታንት የሚሆነው የትኛው ቫሪያብል ቼንጅ ቢያደርግ ነው ወይም የትኛው ቫሪያብል ምን ቢሆን ነው ሉክ ስቲል እዚህ ጋር ቮሊዩማችን ከ150 ወደ 200 ብንወስደው ኤንድ ሴሊንግ ፕራይሳችን ብንፈልግ ኬዝ 1 ላይ እንደነበረው ተመሳሳይ ብንፈልግ ቼንጅ ብናደርገው ስቲል ግን ሴሊንግ ፕራይሳችን ከቫሪያብል ኮስት ጋር ተመሳሳይ ከሆነ የሚኖረን ኔት ኢንካም እዚህ ጋር እንደሰራ ነው ተመሳሳይ ነው። ስለዚህ ቮሊዩሙ ቼንጅ አድርጎ ኔት ኢንካሙ ዳዝ ኖት ቼንጅ የሚሆነው መቼ ነው? ሴሊንግ ፕራይሳችን ከቫሪያብል ኮስት ጋር እኩል ከሆነ ነው። ካልሆነ ኔት ኢንካም ቫሪ ያደርጋል። ለምሳሌ እንመልከት። ለምሳሌ እዚህ ጋር ሴሊንግ ፕራይሳችን 25 ነው ብለናል። ነገር ግን ቫሪያብል ኮስታችን ለምሳሌ 15 ቢሆን ኖሮ ቫሪያብል ኮስታችን 15 ቢሆን ኖሮ ምን ይሆን ነበር? ኔት ኢንካማችን ሴልስ ማይነስ ዚስ ይሆናል። ሎክ አሁን የሴሊንግ ፕራይስ 25 ከቫሪያብል ኮስት ከ15 ጋር ቫሪ ስላደረገ ኔት ኢንካማችን ቫሪ ያደረገ as the volume change ማለት ነው። ቮሊዩሙ ቼንጅ አድርጓል with different selling price and variable cost ከሆነ we get different net income amount ማለት ነው። ሶ ተመሳሳይ ኔት ኢንካም የምናገኘው ምን ከሆነ ብቻ ነው? ሴልስ ፕራይሱ ከቫሪያብል ኮስት ጋር እኩል ከሆነ ማለት ነው። ሶ ትክክለኛው መልስ የሚሆነው ሴልስ ፕራይስ መስት ኢኳሊቲስ ቫሪያብል ኮስት ይለናል። ይሄኛው ትክክለኛ። question number 7 auditors accumulate evidence to ይለናል። ያው ታወቃል ኦዲተሮች ኤቪደንስ አኩሙሌት የሚያደርጉት ነው የሚሰበስቡት ምን ለማድረግ ነው ካሉት አማራጮች ቤስት የሆነውን ነው የምንመርጠው። A satisfy the requirements of code of ethical conduct የኮድ ኦፍ ኢቲካል ኮንዳክት ሪኳየርመንቱን ማሟላት አለማሟላቱን ሳቲስፋይ ማድረጉን ቼክ ለማድረግ ነው ይለናል። ኦኬ to reach a conclusion or arrive at a conclusion about the fairness of financial statement ካምፓኒው ያዘጋጀው ፋይናንሻል ስቴትመንት ፌርነሱን ማረጋገጥ ነው። ሲ
defend themselves in the events of court case it sometimes ሊሆን ይችላል በኮርት ኬዝ ራሳቸውን ዲፌንድ ሊያደርጉ የሚችሉበት መረጃ ማሰባሰብ in some extent ሊሆንም ይችላል determine if the financial statements are correct so ካሉት አማራጮች ቤስት የሆነው ሊሆን የሚችለው መልሱ ቢ ነው reach at a conclusion or arrive at a conclusion about the fairness of the financial system financial system ወይም ደግሞ financial statement የተሰራበት የአካውንቲንግ ህግና ደንብ ፌር ነው ወይ ወይም ደግሞ appropriate accounting ስታንዳርዱን ተከትሎ የተዘጋጀ ፋይናንሻል ስቴትመንት ነው ወይስ አይደለም ነው ፋይናሊ ሪች ማድረግ የሚፈልገው ወይም ደግሞ መድረስ የሚፈልገው ጎሉ እሱ ነው ለዛ ነው የኤቪደንሶችን አኪሙሌት የሚያደርገው ማለት ነው question number 8 an entity reported machinery to install in its new factory premise before year end ይሄ ኤንቲቲ እንግዲህ አዲስ ፋክተሪ ኢንስቶል ለማድረግ ሜሽነሪ ኢምፖርት አድርጓል however due to circumstance beyond its control ከአቅሙ በላይ በሆነ ጉዳይ ሜሽነሪው የተወሰኑ ወራቶች ዲሌይ አድርጓል ነው ዘግይቷል but reached the factory premise before year end still ግን የደረሰው before year end ነው ያኛው አካውንቲንግ ፒሪየድ ከማለቁ በፊት ነው ይለናል ግን መዘግየት አሳይቷል while this was happening ይሄ ተፈጥሮ ያለ the entity learned from the bank that it was being charged interest on the loan it had taken to fund the cost of the machinery look machinery የተገዛው በዱቤ ነው ከባንክ በተወሰደ ብድር አሁን machinery የተገዛው በዱቤ ከሆነ እዛ ብድር ላይ የምንከፍለው ወለድ interest does it a part of cost or expense ነው የmachinery cost ተደርጎ ካፒታላይዝ ይደረጋል ወይስ ኤክስፔንስ ነው የሚደረገው ነው ሶ ይሄ ወደ የተወሰደናል ወደ ኢንተርሚዲየት አካውንቲንግ ላይ ፒፒ የሚለው ቻፕተር ላይ ነው የምንሄደው ወይም ደግሞ ቦሮዊንግ ኮስት ኢንተርናሽናል አካውንቲንግ ስታንዳርድ 23 ላይ ይወስደናል እዛ ላይ እንግዲህ የቦሮዊንግ ኮስት ወይም ደግሞ አንድን ኳሊፋይንግ አሴት ከኳሊፋይንግ አሴት የምንለው የኮንስትራክሽን ላይ ነው ብዙ ጊዜ እንዲህ አይነት ነገሮች አፕል የሚያደርጉት ወይም ደግሞ ማኒፋክቸሪንግ አይተሞች ላይክ ሜሽነሪ ማለት ነው ኳሊፋይንግ አሴት የሚለውን ስለሚያሟላ ወደዛ መሄድ አልፈልግም ግን ኳሊፋይንግ አሴቱ ላይ ያወጣናቸው ወጪዎች አሉ ነው አንደኛው ፍራይት ነው ይለናል ፍራይት ቶታሊ ኢዝ ኤ ፓርት ኦፍ ኮስት ነው የሜሽነሪ ኮስት ተደርጎ ይወሰዳል ሌላው ግን ኢንተረስቱ ይሄ ኢንተረስት በዱቤ ስለተገዛ ቃው ዱቤው ላይ የሚከፈለው ወለድ ሜሽነሪ ኮስት ይደረግ ወይስ ደግሞ ኤክስፔንስ ይደረግ ስንል ቦሮዊንግ ኮስት ሬጉሌሽኑ ላይ ምን ይለናል ኮሜንስመንት ዴቱን ማየት ይፈልጋል ኮሜንስመንት ዴት የምንለው ያን አሴት ይሄ ሜሽነሪው ማለት ነው አቬሌብል ኦር ሬዲ ፎር ዩዝ ለምን ፈልገው ዓላማ ሬዲ ካደረግንበት ጀምሮ ኢንከርድ የተደረጉ ኢንተረስት ወይም ደግሞ ቦሮዊንግ ኮስት ነው እንደምን የሚቆጠረው እንደ ኮስት የሚቆጠረው ቢዮንድ ዛት ያለ ኢንተረስት እንደ ኤክስፔንስ ነው ስለዚህ አሁን እዚህ ጋር እንደምታዩት ወራቱን ክላሲፋይ አድርጎ አልሰጠንም ያ ማለት በደፈናው during the year ይሄ ኢንተረስት ካፒታላይዝ ይደረግ ወይም አይደረግ ነው እንጂ ጥያቄው የሚለን ስፔሲፊካሊ ለዚህኛው ወር ኤክስፔንስ ይደረግ ለዚህኛው ወር ኢንተረስት እንደ ኮስት ይቆጠር የሚል ጥያቄ የለውም ሶ as general overview የምናደርገው ምንድነው በዚህ አኩዚሽን ኢንከርድ የተደረገው ፍራይት ኮስት እና ኢንተረስት it is totally ለሜሽነሪው ካፒታላይዝ የሚደረግ ኮስት ናቸው ነው ሶ ሲ መልስ ይሆን ነገር ግን እዚህ ጋር ዲሌይ ሆኖ የቆየባት መንዝ ለምሳሌ ጥቅምት ላይ መድረስ ያለበት ጥቅምት ላይ ቢሆን ብድሩን የወሰድ ነው ጥቅምት ላይ መድረስ ያለበት ግን ታህሳስ ላይ ደርሶ ቢሆን የመጀመሪያው አመት የስንት ወር ነው ካፒታላይዝ የሚደረገው ወለድ ካልን የአንድ ወር የታህሳስ ወር ብቻ ነው ምክንያቱም አሴቱ መጥቶ አቬሌብል ፎር ዩዝ የሆነው አገልግሎት ዝግጁ የሆነው ከታህሳስ ጀምሮ ነው ስለዚህ ምንም እንኳን ወለድ ከጥቅምት ጀምረን ብንከፍልም የጥቅምትና የህዳር ኤክስፔንስ ይደረግና የሁለቱ ወሩ ኢንተረስት የታህሳስ ወር ጀምሮ ግን ካፒታላይዝ ይደረጋል ማለት ነው ያ ከሆነ ወደ ኤን መጣለን freight charge should be capitalized but interest cannot be capitalized under this circumstance for the first 2 months
የመጀመሪያዎቹ 2 ወራት ላይ ኢንተረስት ካፒታላይዝ አይደረግም ልንል እንችላለን። Question number 9 as a general rule debt service expenditure in debt service fund are recognized ይለናል። በደብት ሰርቪስ ፈንድ ውስጥ ያለ የደብት ሰርቪስ ኤክስፔንዲቸር ፎር ተርም ደብትን ማቹር ለማድረግ ብለን የምናስቀምጠው የደብት ሰርቪስ ፈንድ መቼ ነው ሪኮግናይዝ የሚደረግ እንደ ኤክስፔንዲቸር የሚመዘገብ መቼ ነው ስንል አክቹአሊ ፔይ ሲደረግ ነው። ደብት ሰርቪሳችን ፔይ ሲደረግ ወይም ደግሞ ፔመንቱ ዲው ሲደረግ የደብት ሰርቪስ ኤክስፔንዲቸር በደቢት ሳይድ ሪኮግናይዝ ይደረጋል ማለት ነው። ሶ ትክክለኛው መልስ ኤ ይሆናል ማለት ነው። Question number 10 bonds that are sold in foreign country and are denominated in the country's currency in which they are sold are known as ይለናል። ቦንድ ነው that are sold in foreign country ላይ ሶልድ የተደረገ and denominated in the country's currency ይሄ obviously የፎሪን ቦንድ የሚባለው የቦንድ አይነት ነው። Question number 11 which of the following intangible asset could not be sold by a business to raise needed cash for a capital project ካሉት ኢንታንጂብል አሴቶች ከተሰጡን ኢንታንጂብል አሴት ውስጥ ካፒታል ፕሮጀክት ፋይናንስ ለማድረግ ብለን የማንሸጠው የኢንታንጂብል አሴት የትኛው ነው? እንደምታውቁት ጉድዊል ሴፓሬትሊ እንደ ሌሎቹ ኢንታንጂብል አሴቶች ወይም ደግሞ ታንጂብል አሴቶች አይደንቲፋይ ተደርጎ ሶልድ ልናደርግ የምንችለው የኢንታንጂብል አሴት አይነት አይደለም። አክቹዋል ጉድዊል አማውንት ራሱ የምናውቀው መቼ ነው? ኢንታየርሊ ቢዝነሱ ሶልድ ሲደረግ ነው። ሶ አንድ ቢዝነስ ፕሮፖዝ ያደረገውን ካፒታል ፕሮጀክት ፋይናንስ ለማድረግ ብሎ ሊሸጠው የማይችለው የኢንታንጂብል አሴት አይነት ጉድዊል ነው። ውድ የፊደል ቲቺንግ ሚዲያ ቤተሰቦች ለዛሬ በክፍል 5 ያዘጋጀውላችሁ የሐምሌ 7 2015 የተሰጠው የአካውንቲንግና ፋይናንስ እንዲሁም የኮኦፕሬቲቭ አካውንቲንግ ኤንድ ኦዲቲንግ ስቱደንት ኤግዚት ኤግዛም ይሄንን ይመስል ነበር። በቀጣይ ክፍሎች እስክንገናኝ ቸር ሰንብቱ።